በሌላ ሰንበት ቀንም ወደ ምኩራብ ገብቶ ያስተምር ነበር። በዚያም ቀኝ እጁ የሰለለ አንድ ሰው ነበረ። ጻፍትና ፈሪሳውያንም ሊከሱት ምክንያት በመፈለግ ይፈውሰው እንደሆነ ለማየት ይጠባበቁት ነበር። ኢየሱስ መሳባቸውን አውቆ እጁ የሰለለውን ሰው እንዲህ አለው፣ ተነስተ በመካከል ቁም። ሰውየውም ተነስቶ ቆመ። ኢየሱስም እንዲህ አላቸው፣ እስቲ አንድ ነገር ልጠይቃችሁ፣ በሰንበት ቀን የተፈቀደውን በጎ ማድረግ ነው ወይስ ክፉ ማድረግ? ነፍስ ማዳን ነው ወይስ ማጥፋት? ደግሞም ኢየሱስ በዙሪያ ያሉትን ሁሉ ከተመለከተ በኋላ ሰውየውን እንዲህ አለው፣ እጅን ዘርጋ። ሰውየው እንደተባለው አደረገ፣ እጁን ፈጽሞ ዳነለት። ሰዎቹ ግን በቁጣ ተሞሉ። በኢየሱስ ላይ ምን ማድረግ እንዳለባቸው እርስ በርስ ተወያዩ።